ብርጌድ ነሐመዱ ማን ነው? ትግራይ የገባው የኤርትራ ወጣቶች ተገደ። ኢትዮጵያ ኤርትራ ላይ የሳበችው ካርድ። ወጣቶች በተባበረ ክንዳቸው ጭቆና ላይ የተመሰረተን የፖለቲካ መስመር ሲቃወሙ ኖረዋል። በመላው ዓለም እስካሁን ለተደረጉ የመንግስት ለውጦች የወጣቶች አመጽ አይነተኛ ሚና አለው። ሰሜን አፍሪካንና መካከለኛው ምስራቅን ያንቀጠቀጠው የአረቡ ጸደይ በመባል የሚታወቀውና ለሀገራቱ የሥርዓት ለውጥ ያመጣው ህዝባዊ አመጽ ሲጀመር የያስሚን አብዮት በመባል ነበር። የያስሚን አብዮት የተቀጣጠለው በሀገሪቱ የተበለሻሸ ስርዓት የተማረረው ቱኒዚያዊው የመንገድ ዳር ነጋዴ መሐመድ ቡአዚዝ በከተማው ማዘጋጃ ቤት ፊት ለፊት ራሱን በእሳት አቃጥሎ ከሞተ በኋላ ነው። በወጣቱ ላይ የደረሰው ግፍ ያንገበገባቸው የያስሚን አብዮተኞች የወቅቱን ስርዓት ነቅነቀው ፕሬዝዳንቱን ከስልጣን እንዲነሱ ለማድረግ 28 ቀናት ብቻ ፈጅቶባቸዋል። በወጣቶች ምሬት የተነሳሳው የአረቡ ጸደይ በቱኒዚያ ብቻ አላበቃም። ግብፃውያን በካይሮ ታህሪር አደባባይን በተቃውሞ ከሞሉት በኋላ ስልጣን ላይ ሲንፈላሰሱ 30 ዓመት ሊሞላቸው ጥቂት የቀራቸውን ሆስኒ ሙባረክን ከወንበራቸው ነቀሉ። ህዝባዊ ተቃውሞው ወደ ሊቢያ፣ ባህሬን፣ ሶሪያና የመን ለመዛመት ብዙ ጊዜ አልፈጀበትም። በሀገራችንም ቢሆን የወጣቶች አመፃና ጥያቄ ሰፊ ታሪክ ያለው ነው። የተማሪዎች አብዮትንና የመሬት ላራሹ ጥያቄን ለአብነት ማንሳት ይቻላል። በቅርብ ጊዜ ታሪካችን ለኢህአዴግ መገዝገዝም የወጣቶች ሚና ጉልህ እንደነበረ የሚታወስ ነው። አሁን ደግሞ አዲስ አይነት የወጣቶች እንቅስቃሴን በውጪ በሚገኙ ኤርትራውያን ሲካሄድ እያየን ነው። የተቃውሞ እንቅስቃሴው ብርጌድ ነሐመዱ ይሰኛል። የተቃውሞ እንቅስቃሴው በመላ ዓለም በሚኖሩ ኤርትራውያን ወጣቶች እየተደረገ ያለ ትግል ሲሆን አባላቶቹ እንደሚሉትም የብርጌድ ነሐመዱ ዓላማ ከ30 ዓመታት በላይ ያለ ህዝባዊ ምርጫ በአምባገነንነት ተቀምጧል ያሉትን የኤርትራን መንግስት ለመጣል የተነሳ ነው። ሰላም ጤና ይስጥልን። ይህ ሰሞነኛ ሰምታችኋል ነው። አዲግራት ላይ የኤርትራን መንግስት የሚታገል ብርጌድ ነሐመዱ ከሰሞኑ ቅርንጫፍ መክፈቱ ተሰምቷል። የመጀመሪያ ስብሰባውን ከኤርትራ ድንበር 15 ኪሎ ሜትር ላይ አድርጓል። ኢትዮጵያ ከሰሞኑ ዋነኛ አጀንዳ ባደረገችው የወደብ ጉዳይ ሌላ መልእክት ለኤርትራ እንደሰደደች ተቆጥሯል። የሁለቱ ሀገራት መንግስታት ከመቀራረብ ወደ መቃቃር የገቡበትን ሂደት ውስብስቡን ነገር ወደ ጎን እንተውና ለሀገራችን እንታገላለን ስላሉት ወጣቶች መረጃ እናድርስ። ብርጌድ ነሐመዱ ማን ነው? ብርጌድ ነሐመዱ ለሶስት አስርተ ዓመታት ያለ ተቀናቃኝ ስልጣን ተቆናጦ በቆየው የሻቢያ መንግስት ላይ ትልቅ ራስ ምታት ከሆነ ሰነባብቷል። የአዛውንቱ ፖለቲከኛ ኢሳያስ አፈወርቂ መንግስት እንቅስቃሴውን ከፍተኛ ሀገራዊ ስጋት ብሎ በቀይ መዝገብ ላይ ስሙን አስፍሮታል። ነገር ግን የብርጌድ ነሐመዱ ዝና ከቀን ወደ ቀን እየጨመረ ነው። በውስጥና በውጭ ያሉ ኤርትራውያንን በሁለት ጎራ እየከፋፈለም ይገኛል። እንዲያውም በአስመራ ሁለት ኮሎኔሎች የብርጌድ ነሐመዱ ሰላዮች ናችሁ ተብለው ተረሽነዋል የሚል ወሬም ሲናኝ ነበር። ፖለቲካዊ ተቃውሞም ሆነ ሰላማዊ ሰልፍ በኤርትራ ምድር ማካሄድ ጭራሹኑ የማይታሰብ ነገር ነው። አልፎ አልፎ የሚከሰተውንም ተቃውሞ የወዲያፎም መንግስት እለቱኑ በኃይል ልክ ያገባዋል። በውጭ የሚኖሩ ኤርትራውያን ግን በስርዓቱ ላይ የተቃውሞ እንቅስቃሴዎችንና ሰላማዊ ሰልፎችን ሲያደርጉ ቆይተዋል። የብርጌድ ነሐመዱ ወጣቶች በሀገሪቱ ህግ የበላይ እንዲሆን፣ የብዙሃን ሰልፍ እንዲፈቀድ፣ የፖለቲካ ምህዳሩ እንዲሰፋ፣ በፖለቲካ አመለካከታቸው የታሰሩ እንዲፈቱና በርካታ ወጣቶች እንዲሰደዱ አድርጓል ያሉትን በግድ የሚጫነውን ወታደራዊ አገልግሎት እንዲቆም ይጠይቃሉ። ብርጌድ ነሐመዱ ሀገሬን፣ መሬቴን፣ ህዝቤን ነጻ አወጣለሁ የሚል ትርጉም እንዳለውም አባላቱ ይናገራሉ። ካለፈው ዓመት ጀምሮ በብርጌድ ነሐመዱ ደጋፊዎችና ተቃዋሚዎች መካከል ከፍተኛ ረብሻና ግጭቶች በተለያዩ ሀገራት ተካሂደዋል። አሁን ያለውን የኤርትራ መንግስት የሚደግፉ ሰዎች በሐምሌ ወር ዓመታዊውን የጊሰን ፌስቲቫል በጀርመን እያካሄዱ በነበሩበት ወቅት ፌስቲቫሉን ለመበተን በሞከሩ የብርጌድ ነሐመዱ ወጣቶችና በፌስቲቫሉ አስተባባሪዎች መካከል ረብሻ በመፈጠሩ 26 ጀርመናዊ ፖሊሶችን ጨምሮ በርካቶች ቆስለዋል፣ ብዙዎች ታስረዋል። በተመሳሳይ ነሐሴ 3 ቀን 2023 ከመላው አውሮፓ የመጡ ከ1000 በላይ የህግ ደፍ ተቃዋሚዎች፣ የኤርትራ መንግስት ደጋፊዎች በስዊድን ባዘጋጁት ዓመታዊ ፌስቲቫል ላይም ወጣቶቹ ጥቃት ሰንዝረዋል። በሁከቱም ከ50 በላይ ሰዎች ቆስለዋል። ከ100 በላይ ሰዎች መታሰራቸውንም ፖሊስ አስታውቋል። ልክ እንደዚሁ በካናዳ ቶሮንቶ ለሶስት ቀናት ሊካሄድ የነበረው ፌስቲቫል
በወጣቶቹ የብርጌድ ነሐመዱ ደጋፊዎችና በተቃዋሚዎች መካከል በተነሳ ግጭት ተሰርዟል። በቶሮንቶ ብቻ ሳይሆን በኤድመንተን ከተማም ሰፊ ግጭት እንደነበርም ይታወሳል። በእንግሊዝ ደግሞ ሌሎች ጋር የታየውን ረብሻ በመፍራት የኤርትራውያን ፌስቲቫል እንዳይካሄድ ታግዷል። ከዚህ ጋር ተያይዞም በቅርቡ በእስራኤል ቴላቪቭ ውስጥ የህግደፍ መንግስት ደጋፊዎች ባዘጋጁት ፌስቲቫል ላይ ከሁሉ የከፋ ውከት መከሰቱ ይታወሳል። ባሳለፍነው መስከረም ወር በእስራኤል በሚኖሩ ኤርትራውያን መካከል የተነሳው ይኸው ረብሻ የብዙ መገናኛ ብዙሃንን ትኩረት ስቦ የነበረ ሲሆን እስራኤላውያንንም ያስቆጣ ነበረ። በሰዓቱ ጉዳዩ ያሳሰባቸው ኤርትራውያን የሰብአዊ መብት ተሟጋቾች ከፌስቲቫሉ ቀን በፊት ለእስራኤል ፖሊስ ደብዳቤ ጽፈው እንደነበርም ታውቋል። የሻቢያ መንግስት ደጋፊዎች ዝግጅትን ለማደናቀፍ በመቶዎች የሚቆጠሩ ድምጻችን ታፍኗል ያሉ የኤርትራ መንግስት ተቃዋሚዎች ወደ ስፍራው ከገቡ በኋላ አመፁ ተባብሷል። የእስራኤል ፖሊስ ብጥብጡን ለመቆጣጠር አስለቃሽ ጭስና የፕላስቲክ ጥይቶችን ለመተኮስ ተገዷል። ግጭቱ እየተባባሰ ሲመጣ ኤርትራውያን ስደተኞቹ በድንጋይ በዱላና በብረት ዘንግ እርስ በርሳቸው ሲቧቀሱና መኪኖችን ሲሰባብሩም ታይቷል። በግጭቱ ከ170 በላይ ስደተኞችና ከ50 በላይ የፖሊስ አባላት የቆሰሉ ሲሆን በንብረትም ላይ ከፍተኛ ጉዳት ደርሷል። በአካባቢው የነበሩ ሰዎች በወቅቱ የቴላቪቭ ጎዳናዎች ለሰዓታት የጦር አውድማ መስለው እንደነበረ የአደጋ ጊዜ ደወል እንደሰሙና አንድ ሄሊኮፕተር ሲያንዣብብ መመልከታቸውንም ለቢቢሲ ዘጋቢዎች ተናግረዋል። ከግጭቱ በኋላ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ቀይ መስመሩ ተጥሷል ያሉ ሲሆን በውከቱ የተሳተፉ ኤርትራውያንና ሌሎች ህገወጥ አፍሪካውያን ስደተኞችም ከሀገሪቱ ተጠርዘው እንደሚባረሩ ተናግረው ነበር። የብርጌድ ነሐመዱ አባላት እንደሚሉትም የኤርትራን መንግስት እንደግፋለን የሚሉ አካላት ልክ እንደኛ ስደተኞች ነን ማለት አይችሉም። ስርዓቱን ከደገፉት ወደ ሀገራቸው መመለስ ይችላሉ። እኛ ግን ያምባገነኑ ስርዓት አንገሽግሾን ስለተሰደድን ስደተኞች ነን ማለት እንችላለን። ስለዚህም እኛ ሳንሆን የሻቢያ ደጋፊዎች እንዲባረሩ እንጠይቃለን ይላሉ። የቴላቪቭን ክስተትም የኢሳያስ አፈወርቂ መንግስት የኤርትራን ህዝብ አንድነት ለማደፍረስ በጥቂት የስለላ ድርጅቶች የተቀነባበረ ሴራ ነው ብሎትም ነበር። ለመሆኑ የተቃውሞ እንቅስቃሴው ወደ ብጥብጥ ማደግ የጀመረው ለምንድን ነው? ኤርትራውያን ስደተኞች በሀገር ቤት ጥለውት በመጡት ስርዓት ላይ ያላቸው ተቃውሞ የብዙ ችግሮችና ጭቆናዎች ድምር ውጤት ነው ይላሉ። አገዛዙ ለብዙ ዓመታት በተለይም ከ1998 ጀምሮ በዜጎች ላይ እየፈጸመ ያለው በደል ብዙዎችን አማሯል። ከጥቂት ዓመታት በፊት G15 በመባል የሚጠሩት ወታደራዊ መሪዎችና ሚኒስትሮች በኤርትራ ተሃድሶና ዲሞክራሲ እንዲሰፍን ስለጠየቁ በአገዛዙ ተይዘው ከታሰሩ በኋላ ያሉበት እስካሁን አልታወቀም። ሀገሪቱ ፖለቲካዊና ሃይማኖታዊ ነጻነቶችን ብቻ ሳይሆን የዜጎችንም ሰብአዊ መብት እየጣሰች ነው በሚል በሰብአዊ መብት ተሟጋቾች ትከሰሳለች። አስገዳጁ የውትድርና አገልግሎትም በየጊዜው በሺዎች የሚቆጠሩ ወጣቶች ሀገሪቱን ጥለው እንዲሰደዱ ምክንያት ሆናቸዋል የሚሉም አሉ። የኤርትራ መንግስት ግን ስለ ዜጎቹ ስደት ሲጠየቅ የምዕራባውያን ፕሮፓጋንዳ እንደሆነና ይህን ጥያቄ የሚያነሱት የሰብአዊ መብት ተሟጋች ተቋማትም የምዕራባውያን መሳሪያዎች ናቸው እያለ መክሰሱን ተያይዞታል። አንድ ኤርትራዊ ምሁር እንዳሉትም አገዛዙ ወደ አእምሮ እንዲመለስ፣ ችግሮችንም በዲሞክራሲያዊ መንገድ እንዲፈታና ስልጣኑን ለህዝብ እንዲያስረክብ በሀገርም ሆነ በውጭ ካሉት ኤርትራውያን በተለያየ ጊዜ ጥሪ ቀርቦለታል። አገዛዙ ግን የሚሰማ አይነት ስላልሆነ ተቃውሞው ከሰላማዊ መንገድ ኃይል ወደ ተቀላቀለበት አካሄድ ማደጉ ተፈጥሯዊ ነው። አሁን እየተፈጠረ ያለው ሁከትና ብጥብጥም የሰላማዊ እንቅስቃሴ መልስ ማጣት ውጤት ነው። ከቅርብ ዓመታት ወዲህ በውጭ አገር በሚኖሩ ወጣቶች በርካታ ሰልፎች ቢደረጉም ሰልፎቹ ግን ያልተደራጁና በተለያዩ ቦታዎች ላይ የተለያዩ መሪዎች የሚዘውሩት እንደሆነም ተነግሯል። ሆኖም ግን የወጣቶቹ እንቅስቃሴ የአንድ ጎልማሳ ዕድሜን ያክል በኤርትራ የፖለቲካ ምህዳር ላይ ብቻውን የተንፈላሰሰውን የኢሳያስ አፈወርቂ መንግስት ጭንቀት ሳይሆንበት አልቀረም። የወጣቶቹ እንቅስቃሴ በሀገር ውስጥም ለመንግስት ሎሌ ሆነው የኖሩ ሰዎችን ልብ ሁሉ ሳያሸፍት እንዳልቀረና በሀገር ውስጥ ባሉትም ላይ የለውጥ ፍላጎትን እንዳነሳሳም ይነገራል። ታዲያ ከሰሞኑ ደግሞ በተለያዩ ክፍላተ ዓለማት እንቅስቃሴ ሲያደርግ የቆየው ብርጌድ ነሐመዱ በኢትዮጵያም ቅርንጫፉን መክፈቱ ተሰምቷል። በቲክቫህ ኢትዮጵያ የቴሌግራም ቻናል የተሰራጨው ዜና እንደሚጠቁመው ብርጌድ ነሐመዱ የተባለው የኤርትራ መንግስትን የሚቃወም የወጣቶች እንቅስቃሴ በትግራይ ኢትዮጵያ ተቋቁሟል። የትግራይ ቅርንጫፍ ብርጌድ ነሐመዱ መላው ኢትዮጵያ የምስረታ ጉባኤ በሚል ርዕስ ኤርትራውያን በሚጠቀሙባቸው የማህበራዊ ትስስር ገጾች ሲዘዋወር ያገኘውን የጥሪ ደብዳቤ እውነትነቱን ለማረጋገጥ ቲክቫህ ኢትዮጵያ ባጋራው መረጃም የብርጌድ ነሐመዱ የመላ ኢትዮጵያ ትግራይ ቅርንጫፍ በይፋ በአዲግራት ተቋቁሟል።
እንቅስቃሴውን የሚያስተባብሩ አመራሮቹንም መርጧል ብሏል። ህግ ይንገስ አምባገነንነት ይፍረስ የሚል መርህ ያነገቡት የብርጌድ ነሐመዱ ትግራይ ቅርንጫፍ አባላት የመስረታ ጉባኤውን ከኤርትራ ድንበር በ35 ኪሎ ሜትር ርቀት ላይ በምትገኘው አዲግራት ከተማ ማካሄዳቸው ተነግሯል። እድሜ የጠገቡ የኤርትራ መንግስት እንደ ስጋት የሚያየው ብርጌድ ነሐመዱ አሁን ደግሞ አፍንጫው ስር በምትገኘው አዲግራት ከተማ መመስረት ምን አይነት አንድምታ እንደሚኖረው ምናልባትም ከወቅታዊ ሁኔታዎች ጋር አያይዞ መተንተን ይቻላል። ኢትዮ ኤርትራ፣ አሰብ፣ ቀይ ባህር የሚሉ ወሬዎችና ትንታኔዎች በየሚዲያው ላይ በሚለፈፉበት በዚህ ወቅት ይልቁንም ደግሞ ከተለመደው የዲፕሎማሲያዊ ግንኙነት መርህ ፈር በለቀቀ መልኩ በፍቅር ከንፈናል ሲሉ የነበሩት የሁለቱ ሀገራት መሪዎች በተቃቃሩ በትና እንዲያውም የተከደኑ አጀንዳዎች እየተመዘዙ ባለበት በዚህ ጊዜ የብርጌድ ነሐመዱ በኢትዮጵያ መቋቋም ለኤርትራ መንግስት የሚያስተላልፈው ያልተፈለገ መልእክት ሊኖረው ይችላል። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶን ከወደዳችሁት ላይክ፣ ሀሳብ አስተያየት ካላችሁ ኮመንት፣ መሰል መሰናዶዎች እንዲደርሷችሁ ቻናሉን ሰብስክራይብ ማድረግ አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።